ጤና ስጥልን የተከበራችሁ ተመልካቾቻችን ከኢሳት ቴሌቪዥን የዕለቱን ዜና ይዘን ቀርበናል ከዜናዎቹ ጋር ትርሲ ታፍቴ አብሬያችሁ ምቆይ ይሆናል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንፈሳዊ ማህበራዊና ኢኮኖሚያዊ ጉዳዮች የሚያወያይና ውሳኔ የሚሰጠው የቅዱስ ሲኖዶስ ምልአተ ጉባኤ በዛሬ ሁለት ተከፍቷል ምልአተ ጉባኤው በጸሎት የከፈቱት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ብጹህ ወቅዱስ አቡነ ማቲያስ የቀደምት አባቶቻችን የሃይማኖት ጽናትና ጥንካሬ የመጠበቅና መድገም ሀላፊነት ጉባኤው በአግባቡ መወጣት ይኖርበታል ብለዋል ቤተክርስቲያኗ ያላትን የሰው ሀይል በቃለ ወንጌል ማነጽ የአስተዳደርና የሀብት አያያዟን በትክክል መጠቀምና መገንባት ላይ እንደምትሰራ ተናግረዋል የአቅበተ ነዋይ የአቅበተ ሃይማኖት የስልጣንና ትምህርት ገዳማትና ቱሪዝም የምርትና የደን ሀብት የፋይናንስ ሴክተርና የስብከተ ወንጌል ተልኮ ዘመኑ በሚጠይቀው የአመራርና የአሰራር ጥበብና ስልት እየታገዝን ህዝባችንን ከጎናችን እያሰለፍን የምንሰራበት ጊዜ ነው ብለዋል ህዝቡ የሚፈልገው ሰላምና አንድነት ለማምጣት የቤተ ክርስቲያን ኃይል ትልቁ ድርሻ ይወስዳል ያሉት ፓትርያርኩ ቤተ ከወገንተኝነት በጸዳ መልኩ የሰላም ጉዞን እንደምታከናውን ገልጸዋል ከዚህ አንጻር ዘላቂ ሰላም እንዲሰፍንና የቤተ ክርስቲያኗን አንድነት እንዲረጋገጥ በብርቱ መስራት እንደሚያስፈልግም አንስተዋል አኩርፈው የተለዩትን ወደ እኛ እናምጣቸው እኛም ኩርፊያ ከሚያስከትል ድርጊት በመራቅ አንድነት በኩልነት በጋራ ሆነን ታላቋን ቤተ ክርስቲያን እናሰባት እናገልግል እንምራ እንጠብቅ ሲሉም መልእክት አስተላልፈዋል ከቅርብ ጊዜ ወዲህ መደበኛ የብዙሃን መገናኛዎችን ጨምሮ በማህበራዊ ሚዲያዎች የሚሰራጩ ሀሰተኛ መረጃዎች እየተበራከቱ መምጣታቸው ተነገረ የሀሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር ያስችላል የተባለው አዋጅ ጸድቆ ስራ ላይ ከዋለ ሶስት አመት ከመንፈቅ ቢቆጠርም ችግሩ በመቀነስ ፈንታ እየሰፋ ይገኛል ተብሏል በአዲስ አበባ ዩኒቨርሲቲ በጋዜጠኝነት ትምህርት ክፍል የድህረ ምረቃ መምህርና ተመራማሪ ዶክተር አንተነህ ጸጋዬ ሀሰተኛ መረጃዎች በተለይም ከለውጥ ወዲህ በከፍተኛ ደረጃ እየጨመሩ መሄዳቸውን ይናገራሉ በተለጠጠ መልኩ ማንኛውም ሰው ሀሳቡን እንዲገልጽባቸው ሆነው ክፍት መደረጋቸው የፈጠረው እድል አደጋዎችን መደቀኑን ይናገራሉ ኢትዮጵያ የቤልት ኤንድ ሮድ ፕሮጀክት አካል በሆነው የኢትዮ ጅቡቲ የባቡር አገልግሎት የውጭ ንግዷን እያከናወነች መሆኗን ተነገረም። የኢትዮጵያን የተመረጠ ቡናና ሌጦ ከአዲስ አበባ ወደ ጅቡቲ ወደብ በማድረስ ረገድ የኢትዮ ጅቡቲ የባቡር አገልግሎት ከፍተኛ ሚና እየተጫወተ መሆኑን ተገልጿል ቻይና ይፋ ያደረገችው የቤልት ኤንድ ሮድ ፕሮጀክት ከመተግበሩ በፊት ኢትዮጵያ የውጭ ንግዷን ከአዲስ አበባ ጅቡቲ ለማድረስ ቢያንስ ሶስት ቀናትን ይፈጅባት እንደነበር ያስታወሰው የሲ ዘገባ ፕሮጀክቱ መተግበር ከጀመረ ወዲህ ግን ከ20 ሰዓታት ባነሰ ጊዜ እንደምታደርስ ተጠቁሟል። የባቡር አገልግሎቱን እውን መሆን የሀገሪቱን የጭነት ወጪ ቢያንስ በአንድ ሶስተኛ እንደቀነሰ ማመላክቷል የቤልት ኤንድ ሮድ ፕሮጀክት አካል የሆነው ይሄው የባቡር መስመር የመንገደኞችና የጭነት አገልግሎት መስጠት እንዲያስችል ሆኖ መዘርጋቱንም ነው ያስታወሰውት በጃፓን የታተሙ የመማሪያ መጽሐፍት በሶስት ሳምንታት ውስጥ ለትምህርት ቤቶች እንዲከፋፈሉ ትምህርት ሚኒስተር አስታወቀ በሁለተኛ ደረጃ ትምህርት ቤቶች ያለውን የመማሪያ መጽሐፍት እጥረት ለመቅረብ በውጭ ሀገር ከታተሙ መጽሐፍት ውስጥ ሁለት 49 ኮንቴነር የህትመት ውጤቶች ከትላንት በስቲያ ጅቡቲ ወደ መድረሳቸው የትምህርት ሚኒስተር ገለጸ መጽሐፍት በቀጣዮቹ ሶስት ሳምንታት ለየትምህርት ቤቶቹ በሚሰራጩበት ወቅት አንድ መጽሐፍት ለአራት ተማሪዎች እንዲደርስ ተደርጎ እንደሚከፋፈል እንደማይካፈልም አስታውቋል በዘንድሮ የትምህርት ዘመን ከቅድመ አንደኛ እስከ ሁለተኛ ደረጃ የተመዘገቡ ተማሪዎች ብዛት 26 ሚሊዮን ነው ከነዚህ ውስጥ የሁለተኛ ደረጃ ተማሪዎች ቁጥር 21 ሚሊዮን መሆኑ የትምህርት ሚኒስቴር መረጃ ያመላክታል ሆኖም የትምህርት ዘመኑ ከተጀመረ ከአንድ ወር በኋላ የመማሪያ መጽሐፍት ለተማሪዎች አልተሰራጨም አዲስ አበባ ከተማ በዓለም የትምህርት ቤት ምገባ ጥምረት መድረክ ላይ በሌሎች ሀገራት ልምድ የሚቀሰምባት ሆና ተመረጠች የአዲስ አበባ ከተማ ከንቲባ አዳንቻ አበቢ እንደገለጹት በፈረንሳይ ፓሪስ የተከናወነ በርካታ ሀገራት አባላት በሆኑበት የአለም የትምህርት ቤት ምገባ ጥምረት መድረክ ላይ አዲስ አበባ በሌሎች ሀገራት ልምድ የሚቀሰምባት ሆና በመመረጧ ትልቅ ኩራት ተሰምቶናል ብለዋል የትምህርት ቤት ምገባ ፕሮግራም ተጠቃሚ የሆኑ የአንደኛ ደረጃ ተማሪዎች ያሳዩት በረታች ውጤት በምግብ እጥረት ምክንያት ከትምህርት ገበታ የሚቀር ተማሪ ቁጥር መቀነስ በምግብ ፕሮግራሙ ለእናቶች የተፈጠረው የስራ እድል ፕሮግራሙ ከከተማ ግብርና ጋር ማጣመር መቻሉና የምግብ ማዕከል አቋቁማ በዘላቂነት ፕሮግራሙን በመብራት አዲስ አበባ ላሳየችው አራያ የሚሆን ስራ ሌሎች ሀገራት ልምድ ሊወስዱባት እንደሚገባ በመድረኩ ላይ ተነስቷል ከንቲባ አዳንቻ አቤቤ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በቀጣይም ፕሮግራሙ የትውልድ ግንባታ አካል አድርገን ይበልጥ እያጠናከርን የምንሄድ ይሆናል ብለዋል የውጭ ዜና አሜሪካ እንደ ጸረ ሚሳኤል እና ራዳር የምትጠቀምበትን በርካታ ስርዓቶች ያሏት ታዲ የተሰኘ የጦር መሳሪያ ወደ እስራኤል ማስጠጋቷን ፔንታጎን አስታውቋል የጦር መሳሪያዎችን ወደ መካከለኛ ምስራቅ የተለያዩ አካባቢዎች ማስጠጋት ያስፈልገው በስፍራው የሚገኘውን ወታደራዊ ኃይላችንን ጥበቃ ለማጠናከር ነው ሲሉ የአሜሪካ መከላከያ ሚኒስተር ሎይድ ኦስቲን ተናግረዋል በመሆኑም እስከ 200 ኪሎ ሜትር ርቀት በመወንጨፍ ከሌላ አቅጣጫ የተተ ኮሰ ሰሚሳኤልን በአየር ላይ የመምታት አቅም ያላቸው መሳሪያዎቹ የት አካባቢ እንደተጠመዱ ያሉት ነገር የለም ታዲ የተሰኙት እነዚህ የጦር መሳሪያዎች ከሌላ ወገን የሚላኩ ድሮኖችን ሆነ ተዋጊ ጄቶችን በተገጠመላቸው እራዳን ለመለየት ና ለመምታት የሚያስችል እንደ እንደተገጠመላቸው ተመላክቷል የአሜሪካ ወታደራዊ ሀይል አባላትም ለግዳይ ዝግጁ እንደሆኑ ሚኒስትሩ ትእዛዝ አስተላልፏል የአሜሪካ ወታደራዊ ኃይል አባላትም ለግዳጅ ዝግጁ እንዲሆኑ ሚኒስትሩ ትእዛዝ አስተላልፏል ሲል የዘገበው አርቲ ነው ከሰላሳ ሀገራት በላይ በተሳተፉበት የትናንቱ የግብጽ የሰላም ጉባኤ እስራኤልና አሜሪካ ሳይገኙ መቅረታቸው ይታወሳል የኢራን የውጭ ጉዳይ ሚኒስትር እስራኤልን አስጠነቀቁ ውጭ ጉዳይ ሚኒስትሩ አሚር አብድላሂን እንዳሉት ኢራን ጋዛን በጦር መሳሪያ መደብደብ የማታቁም ከሆነ መካከለኛው ምስራቅ ወደ ቀውስ ቀጠና ሊሸጋገር ይችላል ብለዋል በዚህ አስተያየታቸው አሜሪካን ተጠያቂ አድርገዋል እስራኤል በጋዛ የወሰደችው ባለው የአየር ጥቃት በጥቂት ሳምንታት ብቻ ሰዎች በጋዛ ተገድለዋል ከማቾቹ ብዙዎቹ ሴቶችና ህጻናት ናቸው እስራኤል ይህን ጥቃትለወ ሊቀጥል እንደሚችል ጠቁማለች ኢራን ይህ የንጹሐን እልቂት በጊዜ ካልተገታም ቀጠናው ከቁጥጥር ውጭ ሊወጣ እንደሚችል በተደጋጋሚ ስጋቷን ገልጣለች አሜሪካና እስራኤልን በጋዛ ላይ የሚያደርሱትን ይህን ኢሰባዊ ጅምላ ግድያ ካላቁሙ ማንኛውም ነገር በማንኛውም ቅጽበት ሊሆን ይችላል ያ ደግሞ ቀጠናውን ከቁጥጥር ውጭ እንዲሆን ያደርገዋል ብላለች የውጭ ጉዳይ ሚኒስተር ይህንን ያሉት በቴሄራን በሰጡት ጋዜጣዊ መግለጫ ነው ተመልካቾቻችን ከኢሳት ቴሌቪዥን የእለቱን ዜና ያደመጣችሁትን ይመስል ነበር ትርሲት አብቴ ከእናንተ ጋር ቆይታ አደረግኩኝ መልካም ጊዜ ከቀሪ ዝግጭቶቻችን ጋር